سلام سلام ناسفيه يوناس اجي زوترنا لولانا ناسفيه دنانا يوناس كبده وي وي ناسفيه زوتر دسري ابيت اباتي ناسفيه اندين يسمحال بتعرف عايزني يسمحال الله يوم تام داري اندين ناسفيه دنانا سوف نكون نحن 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 ያው ጃፒ እንግዲህ ላባት የኢትዮጵያ ህዝብ ያለውን ስሜት በደንብ ታቃለ ሆስፒታል ከገባ ጀምሮ እና ሁሉንም ነገር ማወቅ ይፈልጋል ሰው በምን አይነት ደረጃ እንዳለ የተሽሎታል ይያለ በጣም ብዙ ሰው ስለሚጠይቀን በትክክል ያለበትን ደረጃ ብትነግረን የምትችል ከሆነ ጃፒ ዳዲ ያው ኢትዮጵያ ወደ 12 13 ቀን ነበር 13 ምናምን ቀን ተቀምጦ ነበርና ያው እናንተ አብራችሁት ነበራችሁ ኢትዮጵያ በጣም ታሞ ነበር ስትሮክ ነበር አንድ ጆይ ሰራም ነበር አንድ ግሩ ሌፍት በሌፍት ሳይዱ በሙሉ እዚህ ሀገር በቃ ደክሟል ነው የሚሉት ዊክ ነው የሚሉትና ያው አይሰራም ነበር ቤዚክሊና እዚህ መጀመሪያ ጊዜ ኤርፖርት ሳይው ከነርስ ጋር ነበር የመጣው ኢቢኤስ ያው ከነርስ ጋር ነበር የላከው ናነር በቃ ማመን ነበር ያቃተኝ ነው መጀመሪያ እንዳየሁት ከዛ ቀጥታ ያስገባ ነው ጆርጅ ዋሽንግተን ሆስፒታል ነበር ጆርጅ ዋሽንግተን ሆስፒታል በጣም ብዙ ፕሮሰሶች ነበሩ ከነሱ ጋር ከሰዎቹ ጋር ገና አንዴት ነው ከኤርፖርት በዚህ አይነት ደረጃ የመጣው ብለው ምናምን ከባድ ነበር ፕሮሰሱ you know እንደዛ ነበር የብሬን ካንሰር ነው ያዘው እና የ ምንድነው ያሉት የሆነ ኢትስ ላይክ ስፔሲፊክ የሆነ ሰም አለው እና የሶያንስ ካንሰር ነው ያለው እና በጣም ከባድ አይነት ካንሰር ነው የሎንግ ታይም ትሪትመንት ነው የሚያስፈልገው እስከዛሬ ድረስ ያለውን ትሪትመንት ነው ያው እንደምታቁት አርጓል ኢቢኤስ ሁሉ ነገር ያው እንዳረገ ታቃላችሁ እና አሁን ደግሞ ላይክ ረዘም ያለ ጊዜ ነው ይሄ አመት ምናምን ከአመት በላይ የሚፈልግ ትሪትመንት ነው የሚያስፈልገው እና አሁንም ነርሲንግ ሆም ላይ ነው ያለነው እና ያው ከሆስፒታሉ ወጥተናል ግን እዚ ትንሽ አይመችም ከሰው ጋር ነው ምናምን ያለው አንዳንድ ነገሮች አሉ ላይክ ዳሪ 24 ሰዓት ክትትል ያስፈልጋል አንዳንድ ጊዜ የመርሳት ምናምን ችግር ስላለ you know ያው 24 ሰዓት ሰው አጠገቡ መሆን አለበት ከሱ ጋር አዎ እዛ ጆርጅ ዋሽንግተን ሆስፒታል ነበረ ከዚያ ደግሞ አሁን ወጥቶ ነርሲንግ ሩም እንዳለ ነገርከንና የተደረገለት ያለውን ክብካቤ እስከምን ድረስ ነው ማለት ነው አሁን ለምንድን ነው ወደዛ እንዲወጣ የተደረገው እንደውም በዚያ ሀገር በጣም የሚገርማችሁ ነገር በዚያ ሀገር ህግ እንደዚህ መቀመጥ አይቻልም ነበር ያሉት እሱ ያዘው ኃይለኛ ካንሰርም ቢሆን ለ42 ቀን ነው እንግዲህ ሆስፒታል ብቻ የተቀመጠውና ብዙ ሰው በጠይቁ 42 ቀን ሆስፒታል አይቀመጡምና ላይክ እኔ ስራዬን አቁም ያለው አሁን እና ኢቢኤስ ነው ቤዚክሊ ስፖንሰር ነኝ ነው አሁን ያረጋኛለሁ ይሄ እንግዲህ ሁለት ወር አልፎኛል ሁሉ ነገር ኢቢኤስ ነው ያረጋልን ያለ ጃፒ አንተ እንግዲህ አስፋው ብቻኛ ልጅ እንደሆንክ እናቃለን አንተ ነህዛ በአብዛኛው ጊዜ ስትአብረሃው የነበርከው እንደነገርከን ደግሞ ስራ አቆም ያለውን ብለህናል ግን አስፋው በቂ የሚባል ህክምና አግኝቶ ጨርሷል ከዛ በኋላ ነርሲንግ ሆም የገባው እሱ በደንብ ግልጽ እንዲሆን ብዬ ነው አዎ አንዴ አስወጡትና እንዳጋጣሚ እንደውም ነገሮችን ሴታፕ አላረጉልኝም ነበር አንዴ አስወጡልኝ አንድ ከዛ በኋላ ድጋሚ መለስኩት በሁለተኛው ጊዜ ነው ሲመለሱት ኮንፈርም አርገውልን ዳሪ ከዛ በኋላ ደና ነው ያው ሪሊ በጣም ደና ነው አሁን እግዚአብሔር ይመስገን በጣም ደና ነው በመጣሁኝ ቁጥር ባየሁ ቁጥር ላባቴ የነበረ ነገር መታደርገው ነገር የሚያስመሰግነ ነው ግዴታ ቢሆንም ግን ሳላመሰግነ አላልፍም ያየሁት ነገር ነው ምናግረ ነገሮች እንግዲህ ከዚህ በኋላ እንዴት ነው የሚቀጥሉት የሚለው ነገር ብንነጋገር ምን አሰባችሁ ከዚህ በኋላ ያው ብዙ ሐላፊነት አንተ ላይ ነው ወደቀው አንድ ልጅ ሆነህ ከዚህ በኋላ የሚቀጥል ህክምና ይኖራል በምን አይነት መንገድ እንዲቀጥል አሰባችሁ ምን ሊደረግ ታሰበ ከዚህ በኋላ
እኔ አሁን እኔ የምፈልገው ሪሊ ለዳዲ 24 ሰዓት ለሰው ያስፈልጋል ያ ካንዳንድ አሁን ኢንሹራንስ ካቨር ማያረጋቸው ነገሮች አሉ ዩ ኖ እስከዛ ድረስም ያለፈውን አሁን በተደጋጋሚ ጊዜ EBS EBS ስል ዩ ኖ ያባቴ መስሪያ ቤት እንትል ያረኩ ነው የሚመስለው ግን እስከዛ ድረስ ያለውንም እኔን እየከፈሉኝ ነው ያሉት እንግዲህ ኢማጂን በየሳምንቱ እየተከፈልኩ ነው ያለው ትልክ እንደ ስራ አንስንት ነው የምትሰራው ተብዬ የምትሰራው ነው እከፍላለሁ ብለውኝ ነው ሪሊ እና ሰው ያስፈልጋል 24 ሰዓት ሰው ያስፈልጋል ከተሻለ ከዚህ ማስወጣት ነው የምፈልገው ከዚህ አስወጥቼ የራሱ ቤት ተከራይቼለት ዩ ኖ ነርስ አርገንለት እንደዛ ነው መፈልገው ስለዚህ በተሻለ ሁኔታ ትሬት እንዲደረግ ለብቻው ሆኖ ነርስ አብሮት ሆኖ የተሻለ ትሪትመንት እንዲያገኝ ትፈልጋለህና ያው በምን አይነት መንገድ ያንን ነገር ማስቀጠል ፈለክ? አዎ እኔ አሁን ጎፈንሚ አዚ ከነ አብናፒ አግዘውኝ ጎፈንሚ እንትል ብያለሁ አካውንት ከፍቻለሁ ለዳዲ ነው ምክንያቱም በዚህ ሀገር በጣም ብዙ ብር ነው ለነርሶች የሚከፈለው ሰው ቪዚት ዊኖ ሰው ያስፈልጋል 24 ሰዓት ሰው ያስፈልጋል ዳዲና ከባድ ነው እንዳልከው ነው እንግዲህ ብዙ ሰው ላይገባው ይችላል ያው አሜሪካን ሀገር ስላለ ብቻ የተሻለ ህክምና ሁሉ ነገር የተመቻቸ ሊመስለን ይችላል አንዳንዴ የብዙ ሰዎችም ጥያቄ ስለሆነ ነው እስካሁን ድረስ እንዳልከው ሆስፒታል መቆየት ከሚገባው በላይም ቆይቷል አስፈላጊው ነገር ተደርጎለታል ግን ከዚህ በኋላ የሚቀጥልበትን መንገድ ነው የነገርከን ያለውና ጎፈንድሚው እንዲከፈት ያደረከው እንግዲህ አጠቃላይ ከዚህ በኋላ በተሻለ መንገድ ትሪት እንዲደረግ አስፈላጊው ነገር እንዲደረግለት ነው ማለት ነው ስለዚህ ሊንኩንም ነገረን እስኪ ኦኬ ሊንኩ እታች እዚህ ጋር የተጻፈው ሊንክ ነው ጸሎታቸውን you know የምችል ያው በገንዘብ የማይችል ደግሞ በጸሎት ለረሳን ነው መፈልገው አሜሪካን ሀገር በጣም ከባድ ነው ሰራተኛም ቀጥረ ቤት ቁጭ ማለትም ላንተም ከባድ ነው አስቸጋሪ ነው ያንን እንረዳለን ስለዚህ አስፋው ባለበት ሆኖ ቤት ውስጥ የተሻለ ቤት አግኝቶ በደንብ በነርስ ተጠብቆ አንተም ወደ ስራ ለመመለስ ነው ጎፈንድሚው የተከፈተው ማለት ነው አዎ ጃፒ እንግዲህ እንረዳለን የልጅ አባት ነህ ብዙ ጣውረድ ይኖራል እንረዳለን በደንብ እንረዳለን ወንድማችን አይዞኝ ምናልባት ግን የታሰበው አስፋውን ለብቻው አንድ ቤት ውስጥ ማድረግ ነው ወይስ ደግሞ ካንተ ጋር አብሮ እንዲኖር ማድረግ ነው ያው ከኔ ጋር እኔ ያለሁበት ቤት አይመችም you know እኔ ያለሁበት አካባቢ አይመችም ደረጃ ምናምን ስላለው አይመችም እኔ ፎክ ላይ ነው የምኖረውና ለዳዲ የግዴታ አሁን የሚያስፈልገው አመች የሆነ አክሰሲብል የሆነ መሬት ላይ ያለ ቤት ነው የሚያስፈልገው እና ሰራተኛም ደግሞ ሰፈር አለ ምናምን ነው ለክ ብዙ ነገሮች አሉ እዚህ ማስተካከል ያለብክ እና ኢትዮጵያ መምጣቱ አይቀርም ኢትዮጵያም ያው መምጣታችን አይቀርም እዚህ ህክምናው እንደጨረሰ ህክምናው ምን ያህል እንደሚወስድ አናቅም ግን ህክምናው እንደጨረሰ ኢትዮጵያ እንመጣለን እርግጠኛ ነኝ የኢትዮጵያ ህዝብ ይሄን ጥያቄ ስታቀርብ ፍቅራቸውን በዚህ መንገድ ነው ይገልጻሉ ብዬ የምገምተውና በዚህ አጋጣሚ የጎፈንድሚ ሊንኩ ከታች አለ አስፋውም ማውራት የሚችል ከሆነና መልእክት ማስተላለፍ የሚችል ከሆነ ማየት የምንችል ከሆነ ከሚወደው ህዝብ ጋር በጣም ከሚናፍቀው ህዝብ ጋር ማየት የምንችል ከሆነ የመጨረሻ ጥያቄ እናድርገው ብዬ ነው ጃፒ እሺ ማመስገን መፈልጋቸውን ሰዎች ላመስገን እሺ እሺ ይሻላል EBS ሁላችሁንም EBS በጣም እግዚአብሔር ይስጥልኝ you know ባለቤቶቹንም you know የዳዲ አብሮ ባልደረባዎቹንም የስራ ባልደረባዎቹንም በጣም እግዚአብሔር ይስጥልኝ ስፔሲፊካሊ ደግሞ እንደ ኢንዲቪጁዋል ደግሞ ሮማን ከበደና ኮኒ ከበደን በጣም አመሰግናቸዋለሁ really መርሳት like እነሱን ሜንሽን ሳላረግ ማረፍ ስላልፈልግ ነው ስለማልፈልግ ነው you know really እግዚአብሔር ይስጥልኝ ሁላችሁንም የኢትዮጵያ ህዝብ ደግሞ በጣም ሪሊ በጣም ብዙ ፖስቶች ያለው አስፋው መጣ ምናምን ይያለ ያረጋልን ነገር በጣም ዳዲና ሳይየው ነበር ጻናቶች አስፊዬ ነው ዳለን እግዚአብሔር ይማርክ ምናምን ያሉት ነገር በጣም እሱ ራሱ ዳዲ ስትሮንግ ነበር ያረጋው you know ህዝቡ ይወደኛል ቆይ ምናምን you know እኔማ ምንም አልሆነም ይለኝ ነበር እኔንም you know እግዚአብሔር ይስጥልኝ ነው በጣም አመሰግናለሁ ሪሊ አይዞ በርታ ጃፒሺ እሺ እሺ ቴንክ ዩ ባይ ደህና ነህ
يواس كبده وي وي ياسفيه دوستر دسري ابيت اباتي اسفيه اندين يسمحال بس عارفني يسمحال الله يموتام داري اندين اسفيه دنا انا سوون كوانتين شامو يبزاري داري بالفو كايو كون بتام دنا انا اندي بالفو قصي متو بيشتا شي نتاشو دانش دنا انا ياسفيه انت دنا انا علولت አለውለ ይወለ አካፋቻቸው አካፋያቸው አለው ለሁሉም ለሉላም ነግረታለሁ ሉላም ይሄው ነገር አይ አልደረሰኝ ማስፊዬ ደርሶኛል ደርሶኛል አስፊዬ አመሰግናለሁ አንቺ በጀቺ ለም ደርሰሽ ይሄ ነገር ነበር የናፈቀን አስፊዬ ደና ነህልን እንዴት ነው እንደማችን በጣም ናፍቃችሁ ይላል በእውነት በጣም እኛም በጣም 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 ናፍቀናል አስፊዬ በጣም ስላየን ደስ ብሎናል እኔም ደስ ብሎኛል በጣም ቦታ አለሽ አስፊዬ አልተነካም እየጠበቀ ነው እ? ያ አብረ ፈለገ እንደይመጣ ለኢትዮጵያ ክብር ምስጋና ይገባዋል እኔ እምበሉ ያቆብ ከእግዚአብሔር ጋር ከተሉ እንጂ ቆታ አሙይልም አሁን ምን ማለት ትፈልጋለህ አስፊዬ ማለት ፈልጎ የኢትዮጵያ ህዝብ ወልተው ከፋያ ጋር መድሃን ያለ ቻዋ ፈጣሪ ጨርሶ ይማራ አስፊዬ አሜን አሜን ወደ ሀገር ለመምጣት ያብቃሽ አስፊዬ ከምትወደው ህዝብ ጋር ከሚወድ ህዝብ ጋር ለመገናኘት እግዚአብሔር ለዛ ያብቃሽ አስፊዬ አሜን ዘይ ልጅ ልጅ አላ አስፊዬ ሰላም ያገናኘን እግዚአብሔር ጤናውን ይመልስልህ ከህፃን እስከ አዋቂ ድረስ በጣም ብዙ ወዳጅ አለ አስፊዬ ያንተ ሄባይና ሚናፍቃቸው ብዙ ህፃናት አሉ በተለይ ህፃናት ለሚጸልዩልህ በህፃን አንደበታቸው መልእክት ለሚልኩልህ መልእክት ካለ ንገራቸው አስፊዬ ወዳጆቹ እግዚአብሔር ያሳድጋችሁ ተመረቃችሁ አግብታችሁ ጎናችሁ ለመቆም ያብቃይ ወዳጆቹ ኖ ዳለናስ እግዚአብሔር ጨርሶ ይማረህ አሜን አሜን